በደቡብ ክልል እንደዚሁም በደቡብ ምዕራብ ዞን ክልሎች በተመረጡ 138 ትምህርት ቤቶች አዲሱን የትምህርት ፍኖተ ካርታ ተከትሎ የተዘጋጁ መጻሕፍቶች የሙከራ ትግበራ ሲደረግባቸው ቆይቷል። በዚህ መሰረት በመጻሕፍት ዝግጅት ሲሳተፉ የነበሩ ባለሙያዎች መጻሕፍቶች በመደበኛነት ታተመው ከመውጣታቸው በፊት ለቀጣይ ሥራ አጋዥ የሆኑ ግብዓቶችን ሲያሰባስቡ ቆይቷል። የተሰበሰቡ ግብዓቶችን ገምግሞ ማካተት በሚቻልበት ሂደት ላይ ከ10 እስከ 15 ቀናት ሊቆይ የሚችል ምክክር በሆሳና ከተማ ማካሄድ ጀምረዋል። በሳይንሳዊ ጥናት መሰረት አድርጎ በዚሁ ልክ ግብዓት የማካተት ግብዓት ከተካተተ በኋላ ቀጣይ ቅድም እንዳነሳሁት ዋናው መጽሐፍ መታተም አለበት የሚለው በየደረጃው ያለው ስታንዳርድ የመጽሐፍ ስታንዳርድ መምሰል አለበት የተቀመጠ ነገር አለ ክራይቴሪያ። ያንን ክራይቴሪያ የሚያሟላ መጽሐፍ ደግሞ ነገ ለህትመት እናቀርባለን። ለዛ መነሻ የሚሆን ተግባር ላይ ባለሙያዎች ተግባር ላይ እንዳሉ እናንተም እንዳያችሁት ነው እና ግብዓት ማካተት ጋር ያለው የዛሬው መድረክ በዚሁ ልክ የተሄደ ነው ያለው የሚለው ነገር ለማንሳት ነው። መምህሩ አለ፣ የጥራት ተቆጣጣሪው አለ፣ አዘጋጅ አለ። ስለዚህ እነዚህ ሰዎች ይሄ ነገር ትክክል አይደለም፣ ትክክል አይደለም፣ ትክክል ነው የሚለው ነገር የሟገቱበትና የተስተካከለውን ለመጽሐፉ ደረጃውን ጥራቱን የጠበቀ መጽሐፍ እንዲታተምልን ግብዓት የማስገባት ስራ ከዛሬ ጀምሮ ለኦልሞስት ለ15 ቀናት ያህል እዚህ በሆሳና ማዕከል ቁጭ ብለው ስራውን ይሰሩታል ማለት ነው። የስራ ኃላፊዎቹ አክለው በስፍራው ከተገኙ አዘጋጅ ባለሙያዎች ትውልድ መቅረጽ በሚችል ደረጃ በከፍተኛ ቁርጠኝነት መስራት እንደሚጠበቅ ተገልጿል። ሰፊ ነው ስራው፣ ትዕግስትን የሚጠይቅ ነው። ስለዚህ በዚሁ ልክ ነገ ልጆቻቸውም ወንድሞቻቸውም የሚማሩበት መጽሐፍትም እስከሆነ ድረስ በሚገባ ኃላፊነት ወስዶ ትላንት በጀመሩት ልክ በተጠናከረ ሁኔታ እንዲሰሩ አደራ ማለት እንፈልጋለሁ። በዚሁ ልክ የሚጠይቅ ነው የሚል ሀሳብ ለማስቀመጥ ነው። አሁን የጠራናቸው ባለሙያዎች መጽሐፉን አንደኛ በአዘጋጅነት ነው የመጡት፣ ሁለተኛ በፓናሊስትነት ነው የመጡት። ሰዓሊዎች መጥተዋል። ስለዚህ የተዘጋጀውን መጽሐፍ ወደ መጨረሻ ፋይናላይዝድ ስለሚደረግ በሙከራ ትግበራ ጊዜ የታዩ ክፍተቶችን ሞልተው ደረጃና ጥራቱን የተጠበቀ መጽሐፍ ለማዘጋጀት ጠንከር ያለ ስራ ከነዚህ ሰዎች ይጠበቃል ማለት ነው። ሳዘጋጅ ኃላፊነቱን ወስጄ ነው የማዘጋጀው። ምክንያቱም ለነገው ትውልድ ለሚመጣው ትውልድ መጽሐፍ አስተዋጽኦ ነው ማበረከትላቸው። ያንን ነገር ደግሞ በቸልተኝነት ሳይሆን ማዘጋጀት ያለብኝ ለትውልዱ የሚመጥነውን የሚገባውን አዘጋጀሉ በሚል እምነት ነው የመጣሁት። ያንንም ደግሞ ለማዘጋጀት በሙሉ ቁርጠኝነት ነው የመጣሁት። የጊዜውን እጥረትን ለማካካስ የአዘጋጆቹና በዚህ ስራ የሚሳተፉ ሰዎች ኮሚትመንት ይፈልጋል እና አሁን ቤቱ ያነሳ ያለው አሁን በዚህ በስራ ቦታ ሰፊ ጊዜ በመስጠት የማታ ሰዓቶችንም ጭምር ለስራው በማዋል ምንም እንኳን ጊዜው አጭር ቢሆንም ግን በጥራት ጉዳይ ላይ መደራደር ስለሌለብን አስፈላጊውን መስዋዕትነት ከፍሎ በዚህ በአጠረ ጊዜ ውስጥ መጽሐፉን በሚፈለገው ደረጃና ጥራት ለማዘጋጀት ቤቱ ኮሚትመንት እየወሰደ ይገኛል ብዬ አስባለሁ። መጽሐፉን በተጣበበ የጊዜ ገደብ ማዘጋጀታቸው በሂደቱ እንደ ተግዳሮት የሚወሰድ መሆኑን የተናገሩት አዘጋጅ ባለሙያዎች ከየአካባቢው የተሰበሰቡ ግብዓቶች መኖራቸውን በመጥቀስ መጽሐፉ ደረጃውንና ጥራቱን የጠበቀ ሆኖ እንዲዘጋጅ አስፈላጊውን ጥረት እንደሚያደርጉ አስረድተዋል። ከፊደል ግድፈት ጀምሮ የሰዋሰው የቅየ መልመጃዎች ቅደም ተከተል፣ የምንባቦች ተገቢነት እና የመሳሰሉ ግድፈቶችን መስተካከል ያለባቸውን መውጣት መግባት ያለባቸውን አስተያየቶች በተግባር እዛ ትምህርት ቤት የሚሰሩ መምህራን ያዩቸው ናቸው የተሰበሰቡት ማለት ነው። ችግር ቢያጋጥም እንኳን ያንን ችግር የጋራ በማድረግ ችግሩንም ያው በመጋራት ጊዜ እጥረት ብኖር እንኳን ያው የመጣሁበት አላማን መሰረት በማድረግ ጠዋትም ከሰዓትም ያው በተለመደው ሰዓት ሰርቼ በጊዜው እንዲደርስ ለማድረግ ነው። በአዲሱ የትምህርት ፍኖተ ካርታ መሰረት የሚዘጋጁ መጽሐፍቶች በቀደመው የትምህርት ስርዓት ከነበሩ መጽሐፍቶች አገር በቀል እውቀት በማካተት 21ኛው ክፍለ ዘመን የሚፈልገውን ቴክኖሎጂ ተግባራዊ ከማድረግና መልካም ስነ ምግባር ግብረ ገብነትን በማስፋፋትና በሌሎች መስፈርቶች የተሻለ ሆኖ መዘጋጀቱ በመድረኩ ተጠቁመዋል።